እንዴ ጂሚ፣ እንዴ ጂሚ፣ ይሄ ነው እንዴ ቤታችሁ? ያንተ ቤት ነው እንዴ? አዎ ቤታችን እኮ። ይሄ ቤት ያንተ ቤት ነው? አዎ ቤቴ። ኧረ አንተ በጣም ያበደ ቤት እኮ ነው። ሐዋርያት ከዘመናቸው አልፈው ይኸው እስካሁን የምንማረው ወንጌል መስበክ የቻሉ ሰባኪያን ናቸው። እግዚአብሔርን በመጠበቅ የሚባክን ጊዜ የለም። አትናገሩ እንደዛ ጊዜ ባከነ አትበሉ። እሱን በመጠበቅ ጊዜን ጨረስኩ አትበሉ። እንደዛ አይታማም እግዚአብሔር። እግዚአብሔር ጊዜያችንን፣ ታለንታችንን፣ ያለንን ነገር በሙሉ ለክብሩ የሚጠቀም አምላክ ነው። ስለዚህ እሱን በመጠበቅ የባከነ ጊዜ እንዳለን እንዳናስብ። ቀደም እናልኳችሁ መጠበቅ ፕሮሰስ ነው የምንሰራበት። እንዳውም ማተታዩ እግዚአብሔር እጅ ቢሃይንድ ዘ ሲን የሱን ስራ የምትሰራበት እግዚአብሔር ሐሳብ ነው። ክብር ለእግዚአብሔር ይሁን። መዝሙረኛው እንደዚህ ይላል፣ እግዚአብሔርን ተስፋ አድርግ አይዞህ በርታ። እግዚአብሔርን ተስፋ አድርግ ይላል። Wait patiently for the Lord. Be brave and courageous. Yes. Wait patiently for the Lord. ይላል እንግሊዘኛ Wait patiently. በትዕግስት እግዚአብሔርን ምን አድርግ? ተጠባበቁ። Yes ይልና ይደግመዋል። Be brave and courageous. እግዚአብሔር ይርዳን። አሜን። እንበርታ፣ እንጽና። እግዚአብሔርን በመጠበቅ አትደክሙም፣ ኃይላችሁ ይታደሳል። መጽሐፍ ሲናገር ያልጠፋ ነው ከእግዚአብሔር ምሕረት የተነሳ ነው፣ ርኅራኄው አያልቅምና ይላል። ዛሬ ላይ የደረሳችሁት ምናምን በጣም ጎበዝ ስለሆናችሁ ይመስላችኋል? እንዳይመስላችሁ። በጣም ጠንቃቃ አስተዋይ ምናምን ስለሆናችሁ ይመስላችኋል? እንዳይመስላችሁ። ያልጠፋ ነው ከእግዚአብሔር ብዙ ምሕረት የተነሳ ርኅራኄው ስለማያልቅ ነው። እኔ ያልጠፋሁት ከእግዚአብሔር ምሕረት የተነሳ ብቻና ብቻ። ሐዋርያት ከዘመናቸው አልፈው ይኸው እስካሁን የምንማረው ወንጌል መስበክ የቻሉ ሰባኪያን ናቸው። ያልደረሱበት ቦታ ያልሰማቸው አካልና ያልተሰማ ቃል የላቸው፣ ያልተሰማ ቃል የላቸው። ይህ አይደለም የሚገርመው፣ ስብከታቸው ሊሰማ የማይችል መሆኑ ነው። ሐዋርያት ያስተማሩት ምንድን ነው? የሰበኩት በራሳቸው ቋንቋ ልንገራቸው፣ እኛስ የተሰቀለውን ክርስቶስን እንሰብካለን። እንዴት የተሰቀለውን ክርስቶስ ሰብከው ዓለም ሊሰማቸው ቻለ? ልብ አድርጉ። እኛስ አሳና እንጀራ አበርክቶ ያበላውን ክርስቶስን እንሰብካለን አላሉ። እኛስ ሙት የሚያስነሳውን ክርስቶስ እንሰብካለን አላሉ። ምን ያለው ነው? የተሰቀለውን በተረገመ የመስቀል ሞት እርቃኑን በአደባባይ ተዋርዶ የተሰቀለውን ሰብከው ዓለምን መርታት እንዴት ቻሉ? እንዴ ክርስቶስ መከራ እንግዲህ አምላካችን ሞተ፣ ተገረፈ፣ ተደበደበ ብሎ ስብከት እንዴት እዚህ ድረስ ደረሰ? ዓለም ላይ ዓለምን እንዴት ሊማርክ ቻለ? በጣም ተአምር እኮ ነው ወንጌልኛ ጋር መድረሱ። ታውቃላችሁ ጸሎት መለመኛ ከጂ መከበያ ብቻ ማናርገው ቅዱሱን መሰውያ
ላመልክ መጣለው ውስጥንተን ተርቦ ያንተ ፍቅር ያለው አይጠግብ ማግኝቱ ከውዶስ ተወደ ከመርጦሽ ተመርጠ በቅዱሳን መሃል ክብር ትኖራለ ከውዶስ ተወደ ከመርጦሽ ተመርጠ በልጆች መሃል ከፍ ከፍ ትላለ ላኔስ ላኔስ Jesus na witte Lones Jesus na merte Dante yellem bamdir be semai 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 ወዳጆቼ በጣም የገረመኝና የተማርኩትን ነገር ካገኘሁት ጥቂት ጀባል በላችሁ እጄ ላይ እንደምትመለከቱት ሚስማሮች አሉ። እናም አንዱ ሚስማሮስ እጄ በራሱ እንዲቆም ላረገው በመወክር በፍጹም አይቆምም። ሌላውም ጭምር ልክ እንደዚያው ይወድቃል። ነገር ግን እነዚህ የምትመለከቷቸው ሚስማሮች አምጥቼ እዚህ የምታዩት ማግኔት ላይ ባስቀምጠው ሚስማሩ እንዲቆማል። ደግሞም ይሄኛውንም አምጥቼ ባስቀምጥበት እንደዚህ ሌላኛውን ይሸከማል። ይሄኛው ሚስማር ይሄኛውን የመሸከም አቅም ያገኘው በራሱ ኃይል ሳይሆን ከማግኔቱ በሚወጣው ጉልበት ነው። የተጣበቀለታ ከራሱ አልፎ ሌላውን የመሸከም አቅም ያገኛል። ነገር ግን ከማግኔቱ ተለያየለታ በራሱ ሊቆም ቀርቶ አይደለም ሌላውን ይጥላል። ወዳጆቼ እና ምልት ነግረን ነው ምንድነው የገረመ ካላችሁኝ ይሄ ሚስማር ከራሱ አልፎ ሌላውን እንደዚህ የመሸከም አቅም ያገኘው በራሱ ጉልበት ሳይሆን ከማግኔቱ በወጣው ኃይል እንደሆነ ወዳጆቼ እናንተም ከራሳችሁ አልፋችሁ ለሌላው መትረፍ ለሌላው መሆን ትፈልጋላችሁ? እመኑኝ ብቻችሁን አትችሉትም። ይሄ ሚስማር አቅሙ ይሄ ማግኔት እንደሆነ ልክ እንደዚያ እኛም ሰዎች ከእግዚአብሔር ጋር ካልተጣበቅን በስተቀር በእኛ አቅም በእኛ ችሎታ ሁሉ ነገር አይሆንም። ነገር ግን ከእግዚአብሔር ጋር የተጣበቀለታ በእኛ አቅም የማይሆን በእኛ ችሎታ የማይሆን ከራሱ ከእግዚአብሔር ችሎታና አቅም የሚሆን በእኛ ህይወት ይሆናል። ወዳጆቼ ያኔ ለራሱ ክብር ለሰው ጥቅም ያደርጋችኋል። እንዲህ ብዬ ልባርካችሁ ከእግዚአብሔር ጋር የምትሉ የምታድሩ የምትጣበቁ ያድርጋችሁ። ወዳችኋለሁ። ክፉ አይንካችሁ። ኑሩልኝ። ሁሌም ኢየሱስ። እንዴ ጂሚ ይሄ ነው እንዴ ቤታችሁ? ያንተ ቤት ነው እንዴ? አዎ ቤታችን እኮ። ይሄ ቤት ያንተ ቤት ነው? አዎ ቤቴ። ኧረ አንተ በጣም ያበደ ቤት እኮ ነው። ግን የምርነ እኔ እናንተ ቤት እንዴ? እውነቴን እኮ ነው። ይሄ ቤት ከጣሪያ በላይ ሰማዩ አይታየም? እሺ በቃ ሰማዩ ነው። እሺ እኔ ቤት ሰማዩ ነው። እኔ ቤት ትቀልድብኛለህ? መሬት ላይ ስንኖር መኖር ባለባችሁ መንገድ ኑሩ። መትጋት ባለባችሁ ነገር ትጉ። በስራ በጣም ትጉሃን ሁኑ። በንጽህና ስሩት። እግዚአብሔር ብቻ በሚከብርበት መንገድ ስሩት። ምክንያቱም ልብስ ከሰውነት አይበልጥም፣ መብልም ከህይወት አይበልጥም። የሚበልጣው ነገር ላይ በጣም መድከም ጥሩ። ኢየሱስ ይመጣል እኮ። እኛስ ብንሄድ ምንም ይዘን እንደማንሄድ ታውቃላችሁ? ወደ ሰማይ ምንም ይዘህ ካልመጣ ምንም ይዘህ አትሄድ። ቋሚው ላይ መድከም ጥሩ። ስራችሁን ስሩ። ምንም ጥያቄ የለውም። በጣም ሃርድ ወርከር መሆናል። በጣም በቃ የምትተጉ አንድ ወንጌል መስበኪያችን እሱ ስለሆነ በትጋት እንሰራለን፣ በንጽህና እንሰራለን። እንደነ ዳንኤል በጽድቅ አይደል የገዙት? ስራቸውን ይሰራሉ ግን በጽድቅ። ህይወታቸውን ስታዩስ አባቶቻችን ምድር እንሄዳለን ይላል። በጽድቅ ኑሩ። በጣም በብርታት ስሩ። በየትኛውም አቅጣጫ እግዚአብሔር ራስ ያደርጋችሁ፣ ፊት ያቆማችሁ። ግን አገር እንዳለው ሰው ምንድን ነው እንደዚህ የሚያተጋ ሲል አገሬ በሰማይ ነው። ለምድር እንደዚህ በጣም እንደዚህ የምትሰራው እንደዚህ ውጤታማ የምትሆነው በጣም እግዚአብሔር በብዙ አቅጣጫ እንደዚህ የባረክ ስለ በሕያጅ ስለሆንኩ እና በጣም ስሩ። ጌታ የመጣ ቀን እንሄዳለን አብረን። በጣም ስሩ። ምድርን ለሚወዷት ሰዎች ትታችሁ ትሄዳለን። ምልላችሁ መሰላችሁ? ክርስትና ዘላለማዊ ነው። ኢየሱስ ዛሬ ሊመጣ ይችላል። ስለዚህ በጣም መሬት ላይ በጣም ወደ ውስጥ አትግቡ። መሬትን ቀስ ብላችሁ እርገጧት። በጣም አትርገጡት። ሕያጅ ምሰሉ እስቲ። ሕያጅ አትደላደሉ። በጣም ያደላድል ነገር ይኖራችሁ። እናንተ ግን ህይወታችሁ የሚሄድ ሰው ህይወት። አይናችሁ ቀና ይበል። በእውነት ሰማይ ሰማይ እዩ። በደንብ በቃ ትኩር ብላችሁ ላንመለስ በቅርብ እንሄዳለን።
ብቻ